ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከእስር ስለተፈቱ ግለሰቦች ተናገሩ። ጠቅላይ ሚኒስትር አብይ አህመድ ትላንት በቤተ መንግስት በተዘጋጀ የገቢ ማሰባሰቢያ ዝግጅት ላይ በቅርቡ ከእስር የተፈቱ እስረኞችን በተመለከተ ጉዳዩን እኛ መጀመሪያ ስንሰማ ደንግጠን ነበር በሚል ለተናገሩት ሰፋ ያለ ማብራሪያ ሰጥቷል። እስረኞችን ለመፍታት ከውሳኔ ላይ የተደረሰው ከወር በፊት እንደነበር የተናገሩት ጠቅላይ ሚኒስትሩ፣ ሆኖም የሚፈቱ የእስረኞች ዝርዝር እርሳቸውን ጨምሮ ለካቢኔ አባላት የቀረበው የዛሬ ሁለት ሳምንት ገደማ የህዳሴው ግድብ በሚገኝበት ስፍራ በተደረገ የሚኒስትሮች ስብሰባ ወቅት እንደነበር አስረድተዋል። እውነቱን ለመናገር ፖለቲካሊ እስረኞችን ለመፍታት እነዚህን ጉዳዮች እናሳካን ያልነው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ ግድብ የሚኒስትሮች ስብሰባ ላይ እስካደረግንበት ቀን ድረስ እኔም አላውቅም። እንፍታ ብለን ወስነናል። አቃቤ ህግ ሲያጠና ቆይቶ ዝርዝር አመጣለን። እነንትናም አይቻልም፣ እነንትና ይቻላል፣ ተጨቃጨቅን፣ የተወሰኑ ሰዎች ላይ ወስነን መጣን ሲሉ ጠቅላይ ሚኒስትሩ ስለ ሂደቱ ገለጽ አድርገዋል። እስረኞችን ለመፍታት ሲወሰን የንግግሩ ማዕከል ግለሰቦች አልነበሩም ያሉት አብይ፣ የውይይቱ ማጠንጠኛ የበጎ ፈቃድ ምልክት ወይም ገስቸርና ወደ ሰፊነት ያስፈልጋል የሚል እንደነበር ገልጸዋል። ሀሳቡ ዝም ብሎ ድርቅ ያለ ነገር አድርገን ሀገራችንን እንዳንጎዳ የሚል ነው ሲሉም አክለዋል። ጠቅላይ ሚኒስትሩ ከውሳኔው ጀርባ የሌላ ሀገር ግፊት አለ በሚል ለሚቀርቡ አስተያየቶችም በትላንቱ ንግግራቸው ምላሽ ሰጥተዋል። እስረኞቹ እንደታሰሩም ሆነ እንዲፈቱ ጥያቄ ያቀረበ አንድም መንግስት የለም ያሉት ጠቅላይ ሚኒስትሩ፣ አንድም መንግስት እነዚህን ሰዎች ታስረዋልና ፍታ ብሎ ይጠየቀኝ የለም ሲሉ አጽንኦት ሰጥተዋል። የእስረኞችን ፍቺ ጉዳይ በገዢው ብልጽግና ፓርቲ ውይይት የተደረገበት ከአንድ ወር በፊት መሆኑን የተናገሩት ዶክተር አብይ ውሳኔው እስከ ታች ድረስ ውይይት የተደረገበት እንጂ እንግዳ ጉዳይ እንዳልነበር ገልጸዋል። ሁሉም ክልል ተወያይቶበታል። አሁን ድንገት ደርሶ ድንገት ሆነብኝ የሚለው ተቀባይነት የለውም። ከወር በላይ ተወያይተንበታል። አዲስ ነገር አይደለም ብለዋል ጠቅላይ ሚኒስትር አብይ። የጥምቀት በዓልን ለማክበር የሚወጣው ምዕመን ግጭት ቀስቃሽ ጽሑፎችና አርማ የሌላቸውን ባንዲራ ይዞ መውጣት እንደማይቻል የአዲስ አበባ ፖሊስ ኮሚሽን አስታወቀ። ፖሊስ ኮሚሽኑ በዓሉ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ በቂ ዝግጅት ማድረጉን አስታውቋል። ምዕመኑ ከበዓሉ ዓላማ ውጭ የሆኑ ድርጊቶችን ከማድረግ ተቆጥበው በዓሉ በሰላም ተከብሮ እንዲጠናቀቅ ሁሉም የበኩሉን ድርሻ መወጣት እንዳለበት የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ተናግረዋል። በዓሉ ያለምንም የጸጥታ ስጋት በሰላም እንዲጠናቀቅ ከበጎ ፈቃድ ወጣቶች ጋር በመሆን የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። በዓሉ የአደባባይ በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር በግልጽና በስውር የተጠናከረ ጥበቃ መኖሩን ጠቅሷል። በዓሉ በሚከበርባቸው ሁለት ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ግጭት የሚቀሰቅሱ ጽሑፎች፣ አርማ የሌለው ባንዲራ እንዲሁም ስለታማ ነገሮች ይዞ መግባት እንደማይቻልም በአጽንኦት ተናግረዋል። የኬንያው ኔሽን የኢትዮጵያ ዘጋቢ ተስፋ አለም ተክሌ ከእስር ተለቀቀ። በኬንያ ሰፊ ስርጭት ያለው ዕለታዊ ጋዜጣ ዴይሊ ኔሽን የኢትዮጵያ ዘጋቢው ተስፋ አለም ተክሌ እንደተለቀቀ አሳውቀዋል። ኔሽን በትዊተር ገጹ እንዳሰፈረው ከሆነ ጋዜጠኛ ተስፋ አለም ተክሌ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጅ ከመታወጁ ሁለት ቀናት በፊት ጥቅምት 21 ቀን 2014 ነበር። በአዲስ አበባ ለሚኩራ ክፍለ ከተማ በሚገኝ ፖሊስ ጣቢያ ታስሮ ነበር የተባለው ተስፋ አለም ከሌሎች 40 እስረኞች ጋር የተቀላቀለው ቅዳሜ ከቀኑ 9 ሰዓት አካባቢ እንደነበር ኢትዮጵያ ኢንሳይደር ድረገጽ ከራሱ ከጋዜጠኛው ሰምቻለሁ በማለት ዘግቧል። ጋዜጠኛው ከመፈታቱ በፊት ረፋድ ላይ የፖሊስ ጣቢያ ዋናና ምክትል አዛዦች ትፈታላችሁ፣ ዋስ ጥሩ እንዳሏቸው ገልጿል ነው የተባለው። ፖሊስ ተስፋ አለም ተክሌን ከህወሓት ጋር ግንኙነት አለው በሚል እንዲሁም ገዢውን ብልጽግና ፓርቲ በማብጠልጠል ጠርጥሮ ማሰሩን መናገሩን ሚዲያው አስፍረዋል። ሆኖም ጋዜጠኛው ከተለቀቀ በኋላ የተፈታው አንድ ሰው እስከ አምስት ለሚደርሱ እስረኞች ዋስ እየሆነ ነበር ያለ ሲሆን ከእስር ከመለቀቃቸው አስቀድሞ የሁለት ደቂቃ ገለጻ እንደተሰጣቸው አክለዋል። የጣቢያው አዛዦች ለእስረኞቹ ባደረጉት በዚሁ ገለጻ እናንተን የያዝናችሁ ለእናንተው ደህንነት ብለን ነው እንዳሉት መናገሩ ተመላክተዋል። የጋዜጠኛውን ከእስር መለቀቅ ተከትሎ ዓለም አቀፉ የጋዜጠኞች መብት ተሟጋች ወይም ሲፒጄ የጋዜጠኛ ተስፋ አለምን መፈታት በበጎ እንደሚመለከተው በመግለጽ ይህም በኢትዮጵያ በእስር ላይ ያሉ ጋዜጠኞችን ቁጥር ወደ 11 እንዲቀንስ እንዳደረገው አመልክተዋል። ሲፒጄ አያይዞም ሌሎች የታሰሩ ጋዜጠኞችም ተፈተው እንደሆነ ለማረጋገጥ እያጣራ እንደሆነ
አሳውቋል። በኢትዮጵያ ጥቅምት 23 ቀን 2014 ዓ.ም የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ ታምራት ነገራ፣ ማዕዛ መሐመድ፣ ኢያስፔድ ተስፋዬና ሌሎችም የመገናኛ ብዙሃን ባለሙያዎች በፖሊስ ቁጥጥር ስር መዋላቸው ይታወሳል። የዓለማችን 10 ሀብታም ሰዎች ሀብት በኮሮና ቫይረስ ወረርሽኝ ወቅት በእጥፍ ጨምሯል ተባለ። ወረርሽኙ የዓለማችን ሀብታሞች እጅግ ያበለጸገ ቢሆንም በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች በድህነት እንዲኖሩ አድርጓል ሲል ኦክስፋም በጎ አድራጎት ድርጅት ገልጿል። ከ1000 በላይ ሰዎች ሞት ምክንያት ስለመሆኑና እኩልነትን ማስፈን ተገቢ መሆኑን ኦክስፋም በዛሬው ዕለት ባወጣው ሪፖርት አስታውቋል። የዓለማችን 10 በጣም ሀብታም ሰዎች ከመጋቢት 2020 ጀምሮ የጋራ ሀብታቸው በእጥፍ መጨመሩን ኦክስፋም በዳቮስ በተካሄደው የዓለም ኢኮኖሚ ፎረም ስብሰባ መጀመሪያ ላይ ስለ ዓለም አቀፍ እኩልነት ባወጣው ሪፖርት ላይ አመልክተዋል። የፎርብስ መረጃ እንደሚያመለክተው የዓለማችን 10 ሀብታም ሰዎች የሚባሉት የቴስላ ባለቤት ኤሎን ማስክ፣ የአማዞን ባለቤት ጄፍ ቦዜስ፣ በርናንድ አርኖትና ቤተሰቡ፣ ቢል ጌትስ፣ ላሪ ኤሊሴን፣ ላሪ ፔጅ፣ ሰርጌ ብሬን፣ የፌስቡኩ ማርክ ዙከርበርግ፣ ስቲቭ ቦልመር እና ዋረን ቡፌት ናቸው። በአጠቃላይ ሀብታቸው ከ700 ቢሊዮን ዶላር ወደ 1.5 ትሪሊዮን ዶላር ሲጨምር፣ በመካከላቸው ግን ከፍተኛ ልዩነት አለ። በእንግሊዝ በኮቪድ የተጠቃ ሰው ራሱን ማግለል ያለበት ለአምስት ቀናት ብቻ እንዲሆን ተወሰነ። በእንግሊዝ በኮቪድ-19 የተጠቁ ሰዎች ራሳቸውን አግልለው የሚቆዩበት ዝቅተኛ ጊዜ ወደ 5 ሙሉ ቀናት እንዲሆን ውሳኔ ተላልፈዋል። በኢኮኖሚ ውስጥ ያለውን የሰራተኞች እጥረት ለማቃለልና የሕክምና ማስረጃዎችን በመገምገም ሰዎች ለይቶ ማቆያ ውስጥ የሚያሳልፉበትን ቀናት ተቀንሰዋል። ነገር ግን ሰዎች በተገለገሉበት በአምስትና በስድስት ቀናት ውስጥ ከቫይረሱ ነፃ መሆናቸውን የሚያሳይ ማስረጃ ማቅረብ ይኖርባቸዋል። ይህ በእንዲህ እንዳለ የ16ና የ17 ዓመት ታዳጊዎች በክትባት ማዕከል በመገኘት ቫይረሱን ለመከላከል የሚያስችል ክትባት መውሰድ እንዲችሉ ተፈቅደዋል። በእንግሊዝ ውስጥ ራስን ለይቶ የማቆያ ቀናት ባለፈው ወር ከ10 ወደ 7 ቀናት ዝቅ እንዲል ተደርጎ ነበር። በዚህም ባለፈው ወር በ6ና በ7 ቀናት ውስጥ ሰዎች አገግመው ከቫይረሱ ነፃ የሆኑባቸው አጋጣሚዎች ተስተውለዋል። ራስን በማግለል ሕግ መሰረት ሰዎች ምልክቱ ከሚታይባቸው ወይም በቫይረሱ መያዛቸው በምርመራ የተረጋገጠበት ቀን ሳይቆጠር ከሚቀጥለው ቀን አንስቶ ለአምስት ተከታታይ ቀናት ራሳቸውን ያገላሉ ተብሏል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።